ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ ቀለል ያለና በጣም ቆንጆ ጤናማ ለልጅ ለአዋቂ የሚስማማ የቁርስ አሰራር ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለኦትሜሎ አንድ አፕል እና ሁለት ቴምር አጥቤ አዘጋጅቻለሁ። አነስ አነስ አድርጌ ከተፌ አዘጋጃቸዋለሁ። የማበስልበት ድስት ውስጥ 2 ኩባያ ውሃና 1 ኩባያ ኩከር አጃ ወይም ኦትሜል አደርጋለሁ። ከተፈ ያዘጋጀዋቸውን አፕልና ቴምር አስገባለሁ። አንድ ሻይ ማንኪያ የሚሆን የቀረፋ ዱቄት አስገብቼ አበስለዋለሁ። በአንድ ኩባያ ኦትሜል ለአራት ሰው በቂ የሚሆን ቁርስ ነው ማዘጋጀው። ለሁለት አመት ልጅ ኦትሜሉ ላይ ትንሽ የቺያ ሲድ፣ ብሉቤሪ እና ስትሮበሪ አድርጌላታለሁ። በጣም ነው የምትወደው። አንዳንዴ ማታ ላይ እሰራላታለሁ፣ ግን አብዛኛውን ጊዜ ቁርስ ነው ማዘጋጀው። ለራስ ያዘጋጀሁት ላይ አንድ ሻይ ማንኪያ ቺያ ሲድ፣ ስትሮበሪ፣ ብሉቤሪ እና ትንሽ የዱባ ፍሬ አድርጌበታለሁ። በጣም ቆንጆ ጤናማ የቁርስ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።